ሰላም እንዴት ናችሁ? ይህ አርሲ ሲሪ ቻፕተር 2 ማለት ነው። ማለት የቻፕተር 1 ጨርሰናል እስካሁን እና ቻፕተር 1 ላይ ጥያቄዎች እናም ካሉ እነሱ ፎርወርድ ማለት ትችላላችሁ። አሁን ደግሞ ቻፕተር 2 ላይ ከርቭድ ቢምስ እንደ ሆንችድ ቢምስ እናያለን ማለት ነው። ከርቭድ ቢም ምንድን ነው? የት ነው የምንጠቀመው እና እንዴት ነው ዲዛይን የምናደርገው? ከርቭድ ቢም ከኖርማል ቢሞች እንዴት ነው እና ከዛ ሆንችድ ቢምስ ደግሞ እንዴት እነሱም ምንድን ነው? ሆንችድ ቢም እንደ ዲዛይን እናደርጋለን። ከርቭድ ቢም ማለት ከቶፕ ስናየው ከርቭድ የሆነ ሌአውት ነው ካለ ከርቭድ ቢም ነው። ሆንችድ ቢም ማለት ደግሞ ደብዙ ባራ ቢል ማለት ነው። ተመሳሳይ ዩኒፎርም አይደለም ደብዙ። ስለዚህ እዛ ባሪያ እናደርጋለን። ስለዚህ አሁን ከርቭድ ቢም ማለት ከላይ ስናይ ማለት የሆነ ሰርኩላር ወል ነገሮችን ምናምን ወተር ታንክ እነሱን ሳፖርት የሚያደርግ ነው። ምንድነው ጀነራሊ የሆነ በሪጉላር ኢንተርቫል ላይ ኮሎኖቹ ኢንተርቫል ሳፖርት የሚያደርግ ቢም ማለት ነው። ከርቭድ ቢም ማለት ነው ከርቭድ ነው ፕላን ስናይ ማለት ነው። ከዛ አሁን ችድ ቢም የምንለው ደግሞ ምንድነው? ቢም ዊዝ ባራቢል ደብዝ፣ ደብዙ የተለያየ ማለት ነው። ሰፋ ጠበብ ምናምን ማለት በቃ ኢኮኖሚካልም ለመሆን ነው ብዙ ጊዜ አሁን ችድ ቢም የምንጠቀመው። ከዛ ሳይዝ ሴፕ ቢም ሳር ሞር ኮመን ኢን ላርጅ ስፓን ኮንፊነንስ ብሪጅ ካደርስ እነሱ ጋር ነው የምንጠቀማቸው። ከዛ ለምሳሌ ከርቭድ ቢም የምንለው እንደዚህ ማለት ነው። ሌአውቱ እንደዚህ ነገር ነው። ያሁን ሆንችድ ቢም ነው። ሆንችድ ቢም እንደዚህ አይነት ነው። ለምሳሌ በመሀል ምናምን የሆንችድ እንትኗ በቺ እንደዚህ ምትሆን ትችላለች ማለት ፓራቦሊክ ምናምን ችግር የለውም የፈለገው መሆን ይችላል። ከዛ አሁን እንዴት ሆንችድ ቢምን ዲዛይን እናደርጋለን? ሀው ካን ዊ ዲዛይን ከርቭድ ቢምስ? ከርቭድ ቢም እንዴት ዲዛይን እንደምናደርግ ነው የምናየው። ከርቭድ ቢም ዲዛይን የምናደርገው ኖርማል ቢሞችን ዲዛይን የምናደርገው ለሼር ፎርስ እና ለቤንዲንግ ሞመንት ብቻ ነበር፣ ግን እዚህ ጋር ስንመጣ ቶርሽን እንጨምራለን። ለምን? ሰርኩላር ነገር ስለሆነ ቶርሽን ዋርፒንግ ዲስፕሌስመንት ምናምን አለ እዚህ ጋር። ስለዚህ ቶርሽናል ሞመንት ኮንሲደር እናደርጋለን። ከዛ ማክሲማም ኔጌቲቭ ቤንዲንግ ሞመንት ዴቨሎፕ አት ሳፖርት ሴክሽን። አሁን ኔጌቲቭ ቤንዲንግ ሞመንት ሳፖርት ላይ ነው፣ ፖዚቲቭ ደግሞ ቢትዊን ሳፖርት ሚኒመም ማለት ሚድ ላይ ማለት ነው። ሚድ ላይ እንደ ፖዚቲቭ ቤንዲንግ ሞመንት እንትን ይላል። ከዛ ማክሲመም ቶርሽናል ሞመንት የት ነው እንትን የሚሆነው? አደ ኮንትራ ፕሌዥር ፖይንት፣ ያ ማለት ቤንዲንግ ሞመንቱ ዜሮ የሚሆንበት ቦታ ላይ እንትን የሚሆነው ማለት ማክሲመም ቶርሽናል ሞመንት የሚኖረን ቤንዲንግ ሞመንት ዜሮ የሚሆንበት ቦታ ምንድን ነው የሚባለው? ፖይንት ኦፍ ኮንትራ ፕሌዥር ማለት ኮንትራ ፕሌዥር ፖይንት ማለት ነው። ከዛ ማክሲመም ቶርሽናል እሱ ቦታ ላይ ከዛ ደግሞ እንደገና ሳፖርት ሴክሽን ማለት ነው። ሳፖርት ሴክሽን ሀብ ቱ ቢ ዲዛይን ፎር ማክሲማም ኔጌቲቭ ቤንዲንግ ሞመንት ኤንድ ሺር። ሳፖርት ሴክሽን ዲዛይን የምናደርገው ለማክሲማም ኔጌቲቭ ቤንዲንግ ሞመንት አለ እንደገና ለሺር ፎርስ አድርገን ነው። ከዛ ግን ቶርዥን ኢዝ ማክሲማም ቱ ቢ ዲዛይን ፎር ማክሲማም ቶርዥናል ሞመንት ኤንድ ዘ ኮረስፖንዲንግ ሺር ፎርስ አዝ ሴክሽን ማለት። ኮንትራ ፕሌዥር ላይ ደግሞ ምንድን የምናደርገው ቶርሽንና ሺርን ዲዛይን እናደርጋለን ማለት ነው። ከዛ አሁን እንደዚህ ነው፣ ይሄ ነው ላይአውቱ ምናምን ከርቭ ቢም እንደዚህ ሲሰራ ምናምን ገና እየተሰራ እያለ ምናምን ነው። ከዛ እሱን ለመስራት ምንድነው ኖርማል ፎርሙላ ለምንጠቀመው ማለት እንደዚህ ነው። ኢምፒሪካል ማለት ኢምፒሪካል ነገር ነው። ማግኒቱዳቸውንም ለማግኘት ተመርቶ ሞመንትስ እንደዚህ ሎኬሽን ኢንፍሉዌንስድ ባይ ዘ ነምበር ኦፍ ሰፖርት አል ኤንድ ራዲየስ ኦፍ ከርቭ ቢም ማለት። አሁን እዚህ ጋር ዲዛይን ስናደርግ ዋና ኮንሲደር የምናደርገው ነምበር ኦፍ ሰፖርት ከርቭ ቢም ላይ ዋና ማየት አለብን። ስንት ነምበር ኦፍ ሰፖርት አለን? ስንት ማለት ራዲየስ ኦፍ ከርቡ ስንት ነው? በቃ እነሱ ካሉ ዲዛይን ማድረግ እንችላለን። ለምን ማለት በቃ ፋክተሮች አሉ። ኬዋን ኬቱ ኬስሪ የምንላቸው የምናነበው በነምበር ኦፍ ሳፖርትን እና በአልፋ ማለት በአንግሉ እና ደግሞ ደብሊው ደግሞ ዩዲኤል ሎድ ነው። ከዛ አር ደግሞ ራዲየሱ ማለት ነው። ስለዚህ እነዚ አድርገን ማክሲማም ኔጌቲቭ ቤንዲንግ ሞመንት ኬዋን ነው የምንጠቀመው፣ ማክሲማም ፖዚቲቭ ሞመንት ቶርሽናል ሞመንት እነዚህ እያደረግን ሞመንቶችን እናገኛለን በቀላሉ ማለት ነው። ከዛ አሁን ዲዛይን ስናደርግ ክሪቲካል ሴክሽኖች አሉ። ለነዛ ክሪቲካል ሴክሽን ነው ዲዛይን የምናደርገው። ስለዚህ ክሪቲካል ሴክሽን ቱ ቢ ዲዛይን አር ሴክሽን ሳብጀክት ቱ ማክሲማም ኔጌቲቭ ሞመንት ሰፖርት ጋር፣ ማክሲማም ፖዚቲቭ ሞመንት ሚድ ጋር፣ ሴክሽን ሳብጀክት ቱ ማክሲማም ትዊስቲንግ ሞመንት አሼትድ ዊዝ ሺር ፎርስ ኮንትራ ፍሌክዥን ማለት ነው። አዚ ሴክሽን ዘ ቤንዲንግ ሞመንት ዜሮ፣ ኮንትራ ፍሌክዥን ፖይንት ላይ እንደዚህ ነው ሺር ፎርስ አለው። ይህ ትዊስቲንግ ሞመንትን ካልኩሌት እናደርጋለን። ሄንስ ዲስ ሴክሽን ሀዝ ቱ ቢ ዲዛይንድ ፎር ኮምባይን ቶርሽን ኤንድ ሺር ፎርስ። እቺ ኮንትራ ፍሌክዥን ፖይንቷ ማለት ነው። ስለዚህ አሁን ሌአውቱ ሳምፕል ሌአውቱ ምናምን ነው ይህ ነው። አሁን እዚህ ጋር ሴክሽን ኦፍ ማክሲማም
getir bending momentin shear force እዚህ ጋር ለነዛ ነው ዲዛይን እናረግ እዚህ ጋር ደግሞ ምንድነው section of maximum torsional moment torsional moment አለ እዚህ ጋር contraflexure point ማለት ነው almost 38 ዲግሪ ላይ section of maximum positive moment እዚህ ጋር mid ግራ አለ ይሄ ያው ራሱ እንደገም ራሱ ይደማ ከዛ እነዚያን ፋክተሮችን ስናይ ማለት ፎርስ ኮፊሽንት ፎር ሰርኩላር ቢም እነዛን ስናይ ስንፈልግ ማለት ነምበር ኦፍ ሰፖርት አለ ነምበር ኦፍ ሰፖርት 4 5 6 ምናምን ያለ ማለት ከዛ ቴታ አለ 2 ፓይ ታይምስ ኤን ኤን ነው ነምበር ኦፍ ሰፖርት አለ ከዛ 2 ፓይ ታይምስ ኤን ስናይ እናገኘ ባሉ አለ ከዛ ኬ 1 ኬ 2 ኬ 3 እና ቤታ ለታው ማክሲመም እንፈልጋት ባሉ እንጂ ቤታውን እናገኛለን ይሄ ቤታውን አንግል ነው ከዛ እነዚህ ባሎችን ወስደን ዳይሬክት ማለት ዩዲሉን እንተናገር ማባዛት ማለት ነው አሁን ለምሳሌ የሳምፕል ወተር ታንክ ከርቭድ ቢም ሰፖርት ሲያረክ 8 ማውዝ አባካ ሎድ እንደዚህ ማለት ተሰጣው ነው እነዚህ አሁን ተሰጣው ሎድ ለማግኘት ቢሆን ይሄ ወተር ሎድ ይጨመራል ይሄ ባንኩ ምናምን ይጨመራል ኮንቴይነሩ ነው ሁሉ እንደምለም ነው ቢም ላይ አፕላይ እናረጋው ከዛ እንደገና አሁን እዚህ ላይ ሞመንት ሴም ሰርኩላር ቢም ሰፖርት ዊዝ ሪኩለር የቅድመውን ከአራት ጀምሮ ነው የሚለው ካያችሁ ስለዚህ እዚህ ጋር አሁን 3 ሲሆን ሰፖርታቸው 3 ብቻ እንደዚህ ሲሆን ሰርኩላር ቢም ዲዛይን ለማድረግ እንዴት ነው የሚሆነው ያንን ዲዛይን ለማድረግ አሁን ቀደም እዛ K1 K2 ያላቸው ኮሽንቶች ናቸው የሚለዩት ማክሲማም ፖዚቲቭ በእንደ ሞመንት እዚህ ጋር 0.152 ይሆናል ኤምፒሪካል ናቸው ከዚህ ጋር ማክሲማም ኔጌቲቭ ደግሞ 0.429 ይሆናል እዚህ ኮሽንቶቹ ይለያሉ ማለት ነው ከዛ ቦታቸው ይለያል እዚህ ጋር 59 ዲግሪ ነው ማክሲማም ኮሽንት ሞመንት ያለበት ማክሲማም ፖዚቲቭ በእንደ ሞመንት ያለበት ደግሞ 29 ዲግሪ እና 44 ሚኒት እና ማለት ነው ከእንድ ኮለን ምናምን ስለዚህ በዚህ ነው 3 ኮለን ሰፖርት የሚያደርግ ከሆነ ቴብሉን ሳይሆን የምንጠቀመው እና ይሄንን ዳይሬክት ተጠቅመን ነው የምናገኘው ማለት ነው ከዛ ቀጣይ ቪዲዮ ላይ ደግሞ የምናየው ምንድነው ማለት ኤግዛምፕል ከርቭ ቢም እንዴት ዲዛይን እንደምናደርግ ያ ኤግዛምፕል ለምናየው thank you for watching ማለት ስካውን ስለነበረ ጊዜ አመሰግናለሁ አስተያየት ምናምን ካላችሁ በተመቻችሁ ሶሻል ሚዲያ ማግኘት ትችላላችሁ ዱሬሳ ዱባሌ ምናምን ብላችሁ ፌስቡክ ላይ ሰርች ብታደርጉ ቴሌግራም ላይ ዱሬሳ ብላችሁ ሰርች ብታደርጉ ምናምን በፈለጋችሁ መንገድ ማግኘት ትችላላችሁ ኢሜይል ላይ ራሱ ማድረግ ትችላላችሁ ጥያቄ ምናምን ካላችሁ አላማው ማለት አሁን ይሄ እዚህ ሌክቸር ቪዲዮ አላማው ምንድን ነው በቀላሉ ማንም ሳይለፋ የሚፈልገውን በሲቪል ዙሪያ ያሉትን ያለ ምንም ስጋት ማለት እኛ እንደተሰቃየን ሳይሰቃይ በቀላሉ በማርኛ ምናምን እንዲያገኝ ብለን ነው አላማችን ስለዚህ ኢንተርቴን አድርጉት እዩት ምናምን ጥያቄም ካለ እንትን በሉት እዩትና በደንብ የፈለጋችሁት ምን ይችላል ማለት ይችላል ስለዚህ ለዚህ ቻናል አዲስ ሆናችሁት እባካችሁ ላይክ ሰብስክራይብ አድርጉልን አመሰግናለሁ ቀጣይ ይሄን ኤግዛምፕል ዲቴል እናያለን በኢዚ ዌይ ማለት ነው አመሰግናለሁ